እንዴት ዋላችሁ ውድ ኢትዮጵያውያን ወገኖቼ? ያው እንግዲህ እንደተለመደው ዛሬ ደግሞ በአዲስ የጤና ርዕስ ዙሪያ እንወያያለን። በጣም ብዙውን የማህበረሰባችንን ክፍል ከሚያጠቁ ህመሞች እና በብዙ ሰዎች ላይ ከሚከሰቱ ህመሞች መካከል አንዱ የሆነውን ርዕስ ለዛሬ መርጫለሁ እና የዛሬው ርዕስ በሐሞት ጠጠር ዙሪያ ነው። ርዕሱን ለማየት ከቻላችሁ እንግዲህ የሐሞት ጠጠር ቀላል ቢመስልም አንዳንድ ጊዜ ከባድ የሆኑ ኮምፕሊኬሽኖች አሉት ወይም ችግሮች ይፈጥራል እና አንዳንድ ጊዜም በጊዜ ሕክምና ካልተገኘለት ህይወትንም ከፍተኛ አደጋ ላይ ምናልባትም እስከ ሞት ሊያደርሱ የሚችሉ ችግሮች አብረውት ሊከሰቱ ይችላሉ እና እዚህ የምትታዩኝ ወገኖች እንግዲህ ሀሳባችሁን ቴክስት ማድረግ ትችላላችሁ። እዚሁ ስለማየው መልእክታችሁን በተቻለ መጠን ከዚሁ ዛሬ ከምንወያይበት ችግር ጋር ቢሆን ጥያቄያችሁ ደስ ይለኛል እና መልስ ለመስጠት እሞክራለሁ ማለት ነው። የተወሰነ ሼር ያደረኩት ሊንክ አይ ቲንክ ለተወሰነ ጊዜ አይሰራም ነበረ። ፌስቡክ ላይ የዚህን ሊንክ ሼር አድርጌ ነበር፣ ይቅርታ ጠይቃለሁ። አዲሱን ሊንክ ሼር ለማድረግ እሞክራለሁ። እንግዲህ የሐሞት ጠጠር ቀጥታ ወደ ጉዳዩ ለመግባት ወደ ርዕሴ ለመግባት የሐሞት ጠጠር በተለምዶ እንግዲህ የሐሞት ከረጢት ውስጥ የሚፈጠር ነው። ሐሞት እንደምታውቁት በጉበት የሚመረት ከጉበት ተመርቶ ወደ ሐሞት ከረጢት ገብቶ እዛ ለተወሰነ ጊዜ የሚጠራቀም ከዛም ደግሞ ኮንሰንትሬትድ እየሆነ ምግብ ከተመገብን በኋላ ወደ በጎል ብላደር ወይም በዚህ በሐሞት ከረጢት አማካኝነት ወደ ትንሹ አንጀት ጋር በሚገናኙ ትቦዎች የሚሄድ ነው። ወደዛም ገብቶ እንግዲህ ብዙ ስራዎች ይሰራል። አንደኛው ዋነኛው ስራው የሐሞት ትልቁ ስራ ስብነት ያላቸውን ምግቦች ወይም ፋት የሆኑ ምግቦችን እንዲፈጩ ከተፈጩም በኋላ ደግሞ በአንጀታችን ወደ ሰውነታችን እንዲገቡ ወይም ወደ ደም ዝውውር እንዲገቡ አብዞርብድ እንዲሆኑ ማለት ነው። ባጭሩ በጣም ከፍተኛ ጥቅም የሚሰጥ ነው ሐሞት ማለት እና በዚህ በሐሞት ከረጢት ውስጥ እንግዲህ ጠጠሮች ሊፈጠሩ ይችላሉ። የሚፈጠሩበትን ምክንያት እንመለከታለን። በአብዛኛው እንግዲህ የሐሞት ጠጠር የሚመረትበት ምክንያት በሐሞት ውስጥ ኮሌስትሮል የሚባል አለ። ያ ኮሌስትሮል በከፍተኛ መጠን ኮንሰንትሬትድ ሆኖ በሚገኝበት ጊዜ ከፈሳሹ ወጥቶ ወይም ፕሪሲፒቴት አድርጎ ጠጣር የሆነ እንደ ጠጠር አይነት ነገር ይሰራል ማለት ነው። ከዚሁ ከኮሌስትሮል ጋርም ደግሞ እንደዚሁ የካልሽየም ኮንቴንት በዚሁ በሐሞት ውስጥ ይገኛል እና ይሄኛውም ካልሽየምም እንግዲህ ከኮሌስትሮል ጋር አብሮ ተደባልቆ ስቶን ወይም የሐሞት ጠጠርን ይሰራል ማለት ነው። ይሄ አንደኛው የሐሞት ጠጠር አይነት ነው፣ ኮሌስትሮል ስቶን የምንለው ነው። ሁለተኛው አይነት ደግሞ ፒግመንት ስቶኖች ይባላሉ። ፒግመንት ያው ቃሉን በቀጥታ ለመተርጎም እንደምታውቁት ቀለም ያለው እንደማለት ነው። ይሄ ፒግመንት ስቶን ደግሞ በአብዛኛው የሚመረጠው በተለያየ ምክንያት በከፍተኛ ሁኔታ ቀይ የደም ሴሎቻቸው በደም ዝውውር ውስጥ ሄሞሊሲስ ይባላል። እንግዲህ እነዚህ የቀይ የደም ሴሎች አደጋ ሲደርስባቸው በጉበታችን በኩል እንግዲህ እንዲወገዱ ይደረጋል እና በዚህ በቀይ የደም ሴሎች ውስጥ ያለው ፒግመንት ነው እንግዲህ በከፍተኛ ኮንሰንትሬሽን በከፍተኛ መጠን ሐሞት ውስጥ ከተገኘ ያም ወደ ጠጠርነት ሊለወጥ ይችላል። ስለዚህ ሁለተኛው ፒግመንት ስቶን የሚባለው የሚሰራበት ምክንያት ይሄ ነው እና ቁጥሩን ለመመልከት አፌክትድ የሚሆነው ወይም ደግሞ በዚህ ህመም የሚጎዳው የሰው መጠን በጣም ከፍተኛ ነው። በዚህ የአሜሪካንን ዳታ ብንመለከት በአመት 1 ሚሊየን ያህል ሰው
የሐሞት ጠጠር እንዳለበት ይታወቃል ማለት ነው። እና በአጠቃላይ ደግሞ በማህበረሰብ ውስጥ ወደ 38 ሚሊየን የሚጠጋ ማህበረሰቡ ክፍል የሐሞት ጠጠር ህመም እንዳለበት ጥናቶች ያሳያሉ ማለት ነው። ስለዚህ በየዓመቱ አዳዲስ 1 ሚሊየን ያህል የሚጠጉ ሰዎች የሐሞት ጠጠር እንዳለባቸው ይታወቃል ማለት ይሄ ችግር ስፋቱን ያስረዳናል። በኢትዮጵያም ከፍተኛ ቁጥር ያለው ሰው በዚህ በሐሞት ጠጠር ችግር ይጎዳል እና እኔም በአጋጣሚ እንግዲህ በዚህ በቀዶ ሕክምና ዙሪያ ውስጥ ስለነበረ የምሰራው ብዙ እነዚህ አይነት ችግር ያላቸውን ሰዎች የማከም ኦፕሬሽን አድርጎም የሐሞት ከረጢቱን እና ጠጠሩን የማውጣት እድሉም ገጥሞኛል ማለት ነው እና አሁን በቀጥታ እንዴት እንደሚታወቅ ይሄ ህመም በምን እንደሚታወቅ ምን አይነት ምልክቶች እንዳሉት ምን አይነት ህክምና እንደሚደረግ ለመመልከት እንሞክር አንድ በአንድ እያነሳን። እንግዲህ አንደኛው በአብዛኛው ሰዎች ላይ የሚታየው የበሽታው ምልክት ህመም ነው። በእርግጥ ብዙ ቁጥር ያላቸው የሐሞት ከረጢት ውስጥ ጠጠር ያላቸው ሰዎች ምንም አይነት ስሜት ላይኖራቸው ይችላል። አሲምፕቶማቲክ የሚባለው ማለት ነው በእንግሊዘኛ ወይም በህክምናው ቋንቋ ምንም አይነት ሲምፕተም አይኖራቸውም። እንዴት ይታወቃል ያልን እንደሆነ በተለያየ ምክንያት የሆድ ዕቃ አልትራሳውንድ ሲሰራላቸው ወይንም ደግሞ ሌላ ተጓዳኝ ህመም ኖሯቸው ምንም ከዚህ ከሐሞት ከረጢት እና ከሐሞት ጠጠር ጋር ያልተያያዘ ስሜት ወይም ችግር ኖሯቸው ሲቲ ስካን ወይም ኤምአርአይ፣ በአብዛኛው ሲቲ ስካን ወይም አልትራሳውንድ ላይ አልትራሳውንድ በጣም ሴንስቲቭ ነው ይህን ችግር ለማወቅ። አልትራሳውንድ ለተለያየ ችግር በሚነሳበት ጊዜ የሐሞት ጠጠር እንዳለባቸው የሐሞት ከረጢት ጠጠር እንዳለባቸው ይታወቃል ማለት ነው። ከዛ በመቀጠል እንግዲህ አብዛኞቹ ሰዎች ምንም አይነት ስሜት የላቸውም ብለናል። ከዛ በተጨማሪ ግን በጣም ብዙ ሰዎች ይዘውት የሚመጡት ምልክት በዚህ በጉበታችን ባለበት በቀኝ የሆድ እቃችን ክፍል በቀኝ በኩል ከዚህ ከደረት አጥንታችን ስር ከፍተኛ ህመም ሊኖራቸው ይችላል እና ይሄ ህመም ልዩ የሚያደርገው ምንድን ነው? ድንገት የሚመጣና ከዛም ምናልባት ለተወሰኑ ሰዓታት የሚቆይ ነው እና በጣም ኃይለኛ ህመም ነው። ምናልባት ለ2 ሰዓታት ለ3 ሰዓታት ሊቆይ ይችላል እና ከፍተኛ የህመም ስሜት ነው። ይሄ የህመም ስሜት በራሱ ጊዜ ከ2 ከ3 ሰዓት በኋላ ይተዋል ማለት ነው እና ቢሊያሪ ኮሊክ ይባላል እና ይሄ ቢሊያሪ ኮሊክ በጣም ኃይለኛ ህመም ነው። ድንገት ከእንቅልፍ የሚቀሰቅስ ነው። ብዙ ሰዎች ላይ የሚከሰተው ወደ ሚድናይት እኩለ ሌሊት ምናምን አካባቢ ይከሰታል በአጋጣሚ ከእንቅልፍ እንዲነቁ ያደርጋል። የማቅለሽለሽ ስሜት ሊኖር ይችላል። አንዳንድ ጊዜ ማስታወክ ሊኖር ይችላል። ለመተኛት አዳጋች ነው። ለመቀመጥ አዳጋች ነው። ለመቆም አዳጋች ነው። በጣም ኃይለኛ ህመም ነው። በቃ ቀስፎ የሚይዝ ውጋት ነው ማለት ነው እና ብዙ ሰዎች ይሄ ቢሊያሪ ኮሊክ ሊኖራቸው ይችላል እና ትልቁ ነገር ምንድን ነው? አንድ ጊዜ ስሜት ማምጣት ወይም ሲምተሙን ማምጣት ማሳየት የጀመረ ሰው ይሄ ችግር እየተደጋገመ የመምጣት እድሉ በጣም ከፍተኛ ነው የሚሆነው ማለት ነው እና ከዚህ ከሐሞት ጠጠር ጋር ስሜት ወይም ምልክቶች ማሳያት የጀመሩ ሰዎች ወደ ሐኪም ቀርበው ሕክምና ሊደረግላቸው ይገባል ማለት ነው። ብዙ ኮምፕሊኬሽኖች ተከትለው ሊመጡ ስለሚችሉ ሌላኛው ነገር ምንድን ነው እንግዲህ ብዙ ጊዜ ምንም አይነት ኮምፕሊኬሽን ሳይኖር በጣም ኃይለኛ ህመም እዚህ ቀኝ የደረታችን ክፍል በታች ጉበታችን ባለበት በኩል የሚመጣው ህመም እንዳልኳችሁ ሂደት መጣ ሂደት መጣ የሚል ሆኖ ብዙም ማያስቸግር ሊሆን ይችላል። አልፎ አልፎ ልክ የጨጓራ ህመም እንዳለው ሰው እዚህ አካባቢ የማቃጠል እና አልፎ አልፎ የማቅለሽለሽ ስሜት ሊታይ ይችላል። ከዛም ባሻገር እዚህ ጋር የሚሰማው ህመም ወደ ቀኝ ትከሻም የመምጣት ምልክቶች ሊያሳይ ይችላል ማለት ነው እና አልፎ አልፎ አንዳንድ ሰዎች የቀኝ ትከሻዬ ድረስ ይሰማኛል፣ እዚህ ጋር የጀመረው ህመም ወደዚህ ይመጣል ብለው ይገልጻሉ ማለት ነው። ከዚህ ባሻገር ይሄ ቢሊያሪ ኮሊክ እንግዲህ የሚከሰትበት ምክንያት ምንድን ነው? ጎል ብላደራችን እንደ ከረጢት ያለ በመሆኑ ሐሞትን ያጠራቅማል። ከተወሰነ ጊዜ በኋላ ለምግብ ውህደት ጥቅም ላይ ለመዋል ወይም ያ ሐሞት ወደ አንጀት እንዲሄድ ይኮማተርና ፓምፕ ያደርጋል ማለት ነው። በቱቦዎቹ አማካኝነት
ሐሞቱ ወደ አንጀታችን ይሄዳል ማለት ነው። ይሄን በሚያደርግበት ወቅት እነዚህ ስቶኖች ወይም ጠጠሮች ቦታቸውን ለቀው የዚህ የከረጢቱን አፍ የዘጉት እንደሆነ ነው እንግዲህ ይሄ ቢሊያሪ ኮሊክ የሚባለው ነገር የሚመጣው እና ከተወሰነ ጊዜ በኋላም ህመሙ የሚታገስበት ምክንያት የሐሞት ከረጢት በተፈጥሮ የተወሰነ ምግብ እንደተመገብን ለተወሰነ ጊዜ ፓምፕ ያደርጋል። በምግብ መካከል ወይም ደግሞ ምግብ ከበላን ከተወሰኑ ሰዓታት ካለፉ በኋላ ደግሞ ሪላክስ ያደርጋል ማለት ነው። ጀስት ሬስት ያደርጋል ሪላክስ አድርጎ። በዛ ሰዓት ኮንትራክሽን የለም ወይም መኮማተሩ የለም። በዛ ሰዓት እንግዲህ ያ ጠጠር ቦታውን መልሶ ለቆ መውጫ ትቦውን የዘጋውን ይለቃል። ያን ጊዜ ህመሙ ይታገሳል ማለት ነው። በዚህ ምክንያት ነው አንድ ጊዜ መምጣት አንድ ጊዜ መሄድ የሚኖረው ማለት ነው። አልፎ አልፎ ግን እነዚህ የሐሞት ጠጠሮች አልፈው ይሄዱና የሐሞት ጠጠሩ የሐሞት ከረጢቱ መውጫ በር ላይ ተወትፈው ቦታ ሳይለቁ ለረጅም ጊዜ ይቆያሉ። ይሄ ሲሆን በዚህ በሐሞት ከረጢቱ ውስጥ የሚፈጠረው ፕሬዠር እየጨመረ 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 ይመጣል ማለት ነው። እዛ ከረጢቱ ውስጥ ኃይለኛ ፕሬዠር ቢልድ አፕ እያደረገ ይመጣል። ያ የሆነ ሲመጣ እና ያም የተወተፈው ጠጠር ቦታውን ካለቀቀ መውጫውን ትቦውን የዘጋውን ካለቀቀ የጎል ብላደር ዎሉ ወይም ደግሞ የሐሞት ከረጢቱ ግድግዳ እየቆሰለ ይመጣል ማለት ነው። ያ በሚሆንበት ሰዓት አኪዩት ኮለሲስታይተስ ይባላል። እንግዲህ አኪዩት ኮለሲስታይተስ በጣም አደገኛ ከሚባሉ ህመሞች መካከል አንዱ ነው። ምክንያቱም ከፍተኛ ቁስለት ያመጣል። ያ ቁስለት ምናልባት እንግዲህ ይሄ እንቅስቃሴ ያደርግ የነበረው ሐሞት እንቅስቃሴ ስለማይኖረው የረጋ ስለሚሆን ባክቴሪያዎችም ወደዛ ሐሞት ገብተው ኢንፌክሽን የማስከተል እድል ይኖራቸዋል ማለት ነው። እና ያ በሚሆንበት ሰዓት ይሄ ቅድም የነገርኳችሁ በጣም ኃይለኛ ህመም ከዚህ ከቀኝ የደረት ስር ወይም ጉበታችን ባለበት አካባቢ ያለው ህመም እየገፋ እየገፋ እየጨመረ መጠኑ እየጨመረ ከፍተኛ ማቅለሽለሽ፣ ከፍተኛ ትውኪያ፣ ከዛም በተጨማሪ ደግሞ ባክቴሪያ ወደ ሐሞቱ ከገባ ኢንፌክሽን ይፈጥራል። ያ ኢንፌክሽን ደግሞ ትኩሳት ያመጣል፣ ብርድ ብርድ ማለት ያመጣል፣ የምግብ ፍላጎት እንዲቀንስ ያደርጋል። ስለዚህ ያ ግለሰብ ከዚህ ቀደም ለሁለት ሰዓታት በጣም ኃይለኛ ህመም ኖሮት ከዛ በኋላ የሚተወው የነበረው ችግር አሁን ግን በቀጣይ ለሰዓታት ምናልባትም ለቀናት ሕክምና ካላገኘ ሊቀጥል ይችላል ማለት ነው። ይሄ ችግር ሕክምና ካላገኘና መፍትሄ ካላገኘ የተዘጋው መተላለፊያም እንዲከፈት ካልተደረገ ወይም ያ የሐሞት ከረጢት እስከ ጠጠሩ እንዲወጣ ካልተደረገ የኢንፌክሽኑ መጠን እየጨመረ ይመጣል። በዛ በሐሞት ከረጢት ውስጥ ከዚህ ቀደም ሐሞት ይጠራቀም የነበረው ወደ መግልነት ሊቀየር ይችላል ማለት ነው እና ጎል ብላደር ኢምፓይማ ይባላል። እና ይሄ ጎል ብላደር ኢምፓይማ እንግዲህ ባክቴሪያው ከዛ ከሐሞት ከረጢቱ አልፎም ወደ ደም ዝውውር ውስጥ ገብቶ ህይወትን አደጋ ላይ እስከ ሞት ሊያደርስ የሚችል ሴፕሲስ የሚባል ኮምፕሊኬሽን እስከ ማምጣት ድረስ የማድረስ እድል ሊኖረው ይችላል ማለት ነው። ለዚህ ነው እንደ ቀላል የጀመረ የሐሞት ከረጢት ጠጠር ወይም ከዚህ ቀደም ብዙ ሲምፕተሙ ምልክት የማያሳይ የነበረው ችግር ህይወትን አደጋ ላይ እስከ ህልፈት ሊያደርስ የሚችል ኮምፕሊኬሽን የሚያመጣው በወቅቱ ችግሩ ተለይቶ ህክምና ካላገኘ ነው ማለት ነው። በዚህም አያበቃም። ቅድም እንደነገርኳችሁ እዚህ ከረጢት ውስጥ የተጠራቀመው ሐሞት መውጫ ቀዳዳ ስለሌለው፣ ስለተደፈነበት፣ ስለተዘጋበት ቢልድ የሚያደርገው ፕሬዠር ወይም ደግሞ ግድግዳው ላይ የሚፈጠረው ግፊት የደም ዝውውርን እየገታ ይመጣል። በመጀመሪያ ቬነስ ሪተርኑን ወይም በደም መልስ የሚሄደውን የደም ዝውውር ይገታል። ያ ደግሞ የሆነ የሆነ ሲመጣ መጨረሻ ላይ ደግሞ አርተሪያል ሰፕላይን ወይም ብለድ ሰፕላይን ከት ያደርጋል፣ እንዲቋረጥ ያደርጋል። ያ በሚሆንበት ሰዓት የሚከሰተው ችግር ምንድን ነው? የደም አቅርቦቱ ወደ ሐሞት ከረጢት የሚመጣው የደም አቅርቦት እየተገታ በሚመጣበት ሰዓት ወደ ሐሞት ከረጢት የሚመጣው ደም ቅዳ ወይም አርተሪ እንግዲህ ፕሬዠሩ እየተበለጠ ሲመጣ የሚኖረው የደም አቅርቦት እየተገታ ይመጣል ማለት ነው። ያ ሲሆን ማንኛውም የሰውነታችን ክፍል የደም አቅርቦቱ እየተገታ እየተቋረጠ ከመጣ ሞት ይገጥመዋል ማለት ነው። ኢስኬሚክ ይሆናል፣ ግድግዳው ይሞታል። ስለዚህ ጋንግሪነስ ጎል ብላደር የምንለው ማለት ነው። ጋንግሪን እንደምታውቁት አንድ አካል ሲሞት የሚከሰት ነገር ነው። ጋንግሪነስ በሚሆንበት ሰዓት አንድ የሰውነታችን አካል በቂ የደም አቅርቦት አጥቶ
በሚሞትበት ሰዓት የሚከሰተው ነገር ምንድን ነው? ያ ግድግዳ ይሳሳል፣ ምናልባትም ሊበሳ ይችላል፣ ራፕቸር ሊያደርግ ይችላል ማለት ነው። እና ይሄ የሐሞት ከረጢት እንግዲህ ጎል ብላደር ኢምፓይማ መግል ከቋጠረ ከዛም አልፎ ደግሞ ወደ እሱ የሚሄደው የደም አቅርቦት ተቋርጦ ጋንግሪን ከፈጠረ ከተበሳ ወደ ደም ወደ ሆድ እቃችን ውስጥ ነው ማለት ነው። ያ ሁሉ ኢንፌክሽን፣ ያ ሁሉ ባክቴሪያ፣ ያ ሁሉ ጎል ብላደር ውስጥ የተከማቸው መግል የሚበተነው ማለት ነው። እና ያ በጣም አደገኛ የሆነ ህይወትን እስከ ሞት ሊያደርስ የሚችል አደገኛ ሁኔታ ይፈጠራል ማለት ነው። እና ይሄ አኪዩት ኮሊሲስታይትስ እንደ ቀልድ የጀመረው ቶሎ ደርሰንበት ሕክምና ብናደርግ ልናርመው ወይም ደግሞ በአጭሩ መፍትሄ ልናገኝለት የምንችለው ነገር መፍትሄ ካላገኘ አንዱ አንዱን እየወለደ አንዱ ችግር ሌላውን እየወለደ ለከፍተኛ ችግር ይዳርገናል ማለት ነው። እና እነዚህ ኮምፕሊኬሽኖቹ ናቸው ማለት ነው። እና እነዚህ ኮምፕሊኬሽኖች በተፈጠሩ ቁጥር ህመምተኛው የሚኖረው የህመም ምልክትም በዛው ልክ እየተለያዩ ይመጣሉ ማለት ነው። ከዛ በተጨማሪ የሐሞት ጠጠሮች ቁጥራቸው 1፣ 2፣ 3 ወይም ደግሞ በጣም ብዙም ሊሆኑ ይችላሉ። በጣም ብዙ ምክንያቱም ሳይዛቸው ከትንንሽ ደቃቅ ከሆኑ እንዳሸዋ ከሚሆኑ ጀምሮ በጣም ትልቅ ሳይዝ ያላቸው ሁሉ ሊሆኑ ይችላሉ የሐሞት ጠጠሮች። እና በተለይ ሳይዛቸው ትንንሽ ሲሆኑ በዚህ የሐሞት ከረጢታችንን ከጉበት ከሚመጣው ቲዩብ እና ከዛም ደግሞ ተገናኝቶ ሲስቲክ ዳክት ይባላል ከዚህ ከሐሞት ከረጢት ወደ ኮመን ባይል ዳክትን ለመፍጠር ከኮመን ሄፓቲክ ዳክት የሚባል አለ መጥቶ የሚገጣጠሙ ቲዩቦች ናቸው። ከዛ ኮመን ባይል ዳክት ብለው ፈጥረው ይሄዳሉ እና እዛ ጋ ወርዶ ሙሉ ለሙሉ ተወትፎ ከዘጋ ሐሞታችን ወደ ታች ወደ አንጀታችን እንዳይደርስ ስለሚያደርግ ሰውነታችን ውስጥ ከፍተኛ የሆነ የባይል መከማቸት ይኖራል። ኦብስትራክቲቭ ጆንዲስ ይባላል። መተላለፊያው በመዘጋቱ ምክንያት ከፍተኛ የባይል ወይም ደግሞ የቢሊሩቢን ክምችት ይኖራል ማለት ነው፣ በደማችን ውስጥም በሰውነታችን እና በዛ ምክንያት ብዙ ሰዎች መልካቸው፣ ቆዳቸው ቢጫ ይሆናል። በተለይ እኛ ደግሞ ትንሽ ጠይምም ደግሞ ጥቁርም ልንል ስለምንችል ያን መለየት ሊያቅት ይችላል በቆዳችን ቀለም ምክንያት። ነገር ግን የመጀመሪያ ምልክቱ የሚታይበት ይሄ የአይናችን ነጭ የሆነው ክፍል ወደ ቢጫነት ይለወጣል እና ልክ የጉበት በሽታ የወፍ በሽታ እየተባለ በልምድ እንደሚነገረው አይን ቢጫ እንደሚሆነው አይን ቢጫ ይሆናል ማለት ነው። አይን ቢጫ የሚሆንበት ምክንያት እዚህ ጎል ብላደር ውስጥ ወይም ደግሞ የሐሞት ከረጢት ውስጥ ከተከማቹት ጠጠሮች መካከል የተወሰኑት በትቦ አልፈው ትቦውን ሲዘጉ ነው ማለት ነው መተላለፊያው። ለመሳል ልሞክር እና ለማሳየት ልሞክር ምን ለማለት እንደሆነ ከዚህ ከታች ከላይ የሚመጣለ ሁለቱ ተገናኝተው እንግዲህ ይሄ እንደምትመለከቱት እዚህ ጋር ለማየት የምትችሉ ከሆነ ይሄ የሐሞት ከረጢት ነው። ከሐሞት ከረጢት ወደዚህ የሚሄደው ትቦ ሲስቲክ ዳክት ይባላል። ይሄ ጠጠር ከዚህ ውስጥ አልፎ በዚህ ተላልፎ ወደ ታች ወደ አንጀት፣ ይሄ ከላይ ከጉበት የሚመጣው ትቦ ነው፣ ኮመን ሄፓቲክ ዳክት ይባላል። እነዚህ ሁለቱ አንድ ላይ ሆነው ወደ ታች ወደ አንጀት የሚወርደውን ኮመን ሄፓቲክ ዳክት ይባላል። እና እዚህ ጋር ጠጠሩ መጥቶ ከዘጋ ቁጭ ካለ ከዚህም የሚወርደውን ከዚህም የሚመጣውን ምንድን ነው የሚባለው ባይል ወይም ሐሞትን መተላለፊያውን ስለሚዘጋ ለዛ ነው እንግዲህ ቢሊሩቢን ቢልድ የሚያደርገው ማለት ነው። እና ይሄ በጊዜ መፍትሄ ካላገኘ ያ መተላለፊያ ትቦ እንዲከፈት ካላደረግን በስተቀር ከፍተኛ ኮምፕሊኬሽን ያመጣል ማለት ነው። በሕክምና ቋንቋ ኮላንጃይተስ ይባላል፣ አሴንዲንግ ኮላንጃይተስ ይባላል። አሴንዲንግ ኮላንጃይተስ በጣም አደገኛ ከሆኑት የኢንፌክሽን አይነቶች መካከል ነው። ምክንያቱም ባይል ውስጥ ብዙ ባክቴሪያ የሚፈስ የሚንቀሳቀስ ነገር ስለሆነ ብዙ ባክቴሪያ የመራባት እድል አይኖረውም። ነገር ግን በእነዚህ ጠጠሮች ሲዘጋ ባይሉ ስለሚቆም ወይም እዛው ረግቶ ስለሚቀመጥ ባክቴሪያ ምናልባት ከገት ጋም ደግሞ ከአንጀት ጋር ግንኙነት ስላላቸው እነዚህ ትቦዎች ከዛ ያሉ ባክቴሪያዎች ገብተው ኢንፌክሽን ይፈጥራሉ ማለት ነው እና ይሄ አሴንዲንግ ኮላንጃይተስ የሚባል አደገኛ የሆነ ኮምፕሊኬሽን ያመጣል። ያንንም እንኳን ባያመጣም የዚህ መተላለፊያ መዘጋት ወደኋላ ፕሬዠር ቢልድ እንዲያደርግ ስለሚያደርግ ከፓንክሪያስ ደግሞ የሚመጣ ሌላ ትቦ አለ፣ ፓንክሪያቲክ ዳክት መጥቶ የሚቀላቀል ወደታች እና እሱም እየተዘጋ ከመጣ ወደ ላይም ሄዶ ደግሞ ይሄ ፓንክሪያስ ወይም ቆስት የሚባለውም እንዲቆስል ያደርጋል። አኪዩት ፓንክሪያታይተስ ይባላል፣ ወይም በሌላ ቋንቋ ጎልስቶን ፓንክሪያታይተስ ይባላል።
በጣም አደገኛ ኮምፕሊኬሽኖች ናቸው እና ቅድም በመግቢያ ላይ ትንሽ ዘግይታችሁ ለገባችሁ ሰዎች ትንሽ ከለስ ለማድረግ አሁን በመወያየት ያለሁት ስለ ሐሞት ጠጠር እና ከሐሞት ጠጠር ጋር ተያይዞ ስለሚመጡ የጤና እክሎች ነው። የሐሞት ጠጠር ያለባቸው ሰዎች መጀመሪያ ላይ ብዙ ምልክት ወይም ስሜት አይኖራቸውም። አብዛኛዎቹ ብዙዎቹ ሰዎች የህመም ስሜት የላቸውም። የተወሰኑት ግን አሁን የምናገራቸው ነው ወይም አሁን ለመግለጽ እየሞከርኳቸው ያሏቸውን ችግሮች ሁሉ በጊዜ ሂደት እየገጠሟቸው ሊመጡ ይችላሉ ማለት ነው። ስለዚህ እነማን ናቸው አሁን እንግዲህ የሚያመጣቸው ችግሮች ወይም ኮምፕሊኬሽኖችን በዚህ ያህል መጠን ለመወያየት ለማየት ከሞከርን፣ ምን አይነት ግለሰቦች ናቸው ለሐሞት ጠጠር ህመም ወይም በሽታ የሚጋለጡት የሚለውን እንመልከት።